ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን። ኢሬቻ ዋቃ ወይም ፈጣሪ በፈጠረው የተፈጥሮ ተዓምር በኩል ከዋቃ ወይም ከፈጣሪ የመገናኛ የምስጋና ድልድይ ነው። ስርዓቱም በጊዜና ቦታ ተወስኖ የሚከናወን የኦሮሞ ማህበረሰብ ትውፊት ነው። በኢሬቻ ዋቃ ወይም ፈጣሪ ላለፈው ይመሰገናል፣ ለሚመጣው መልካምም ይለመናል። ስርዓቱም በቃሉ የሚመራ ሲሆን ኢሬቻ ቱሉና ኢሬቻ መልካ በመባል ለሁለት ይከፈላል። ክንዋኔው በወቅት ይወሰናል። በኦሮሞ ማህበረሰብ ዘንድ ወቅትን ጠብቀው በልዩ ሁኔታ ከሚከናወኑ በዓላት አንዱ የሆነው የኢሬቻ በዓል ከጥንት ጀምሮ ስርዓቱ በሚፈቅደውና በሚያዘው መልኩ ሲከናወን ዛሬን ደርሷል። ኢሬቻ የምስጋና በዓል ነው። ዋቃን ወይም ፈጣሪን በተፈጥሮ በኩል የሚመሰገንበት በወቅት ተለክቶ የሚሰጠንን የተፈጥሮ በረከት በማውሳት ዋቃ የሚወደስበትና ሰዎችም ተገናኝተው ወዳጅነታቸውን የሚያድሱበት የኩሽ ምድር መንፈሳዊ ትውፊት ነው። ኢሬቻ በአመት ሁለት ጊዜ ይከበራል። አንደኛው ክረምት ወጥቶ መስከረም ሲጠባ መስኩ ባረንጓዴ ቀለም ተውቦ ባደይ ሲያገጥ የሚከበረው ኢሬቻ ቢራ የበጋ ኢሬቻ የሚባል ሲሆን የሚከበረው መልካ ወይም ሃይቅ በመሄድ ነው። ሁለተኛው ደግሞ ደረቅ በጋ አልፎ ሰብል ተሰብስቦ ምርት ከጎተራ ገብቶ የሚከበረው ኢሬቻ አርፋፍሳ የጸደይ ኢሬቻ ደግሞ ከጋራ በመውጣት የሚከናወን ነው። የስርዓቱም ታዳሚያን እርጥብ ሳር በመያዝና ባህላዊ ልብስ በመልበስ ይታደማሉ። ባለቅኔው ጸሐፊ ተውኔቱ የባህል አንትሮፖሎጂስቱ ጸጋዬ ገብረመድን በሳት ወይ አበባ የቅኔ መድብሉ በቦረን የሙርቲ ጸሎት በኩል እንዲህ ሲል ምርቃት ያወርዳል። ሃይ ሃይ ጸጥታ ይሁን አንተ የሰራ ሁሉን አምላክ ገዳም ባርክ። ገዳም ባርክ አምላክ ገዳሉባን ባርክ። ሐሳብና አጥና ፈረስና አቅና እንቦሳና አጥባ ጊደሩን አርባ ኮርማውን አስባ ምድሪቱን አጽድቅ ጠላትን አድቅቅ ዝሆን ጎሽ አድቅቅ ጦርን አቅናልን ግዳይ ጣልልን ምርኮን አግባልን ማርዳውን አጥልል ጸጋለኝ ያክል ስርዓቱን አውል በዓሉን አድል በዓሉን አድል ቀጥል ጸጥታ ይሁን። የኦሮሞ ማህበረሰብ ስለ ፈጣሪ ያለው መልከታይ ነው። ዋቅኒ ኦሮሞ ለመስነመስሚቲ የኦሮሞ ፈጣሪ ሁለትም ሰውም አይደለም። ፈጣሪ ስለማይታይ ስለማይጨበጥ ስለማይዳስስና እንደ ሰው በባህሪ መግለጽ ስለማይቻልም ዋቃ ጉራቻ ወይም ጥቁር የማይታይ ፈጣሪ ይለዋል። ልክ የህዋ ሳይንስ ተመራማሪዎች መኖሩን አውቀው ግን ሊያዩ ያልቻሉትን ቁስና ኃይል ዳርክ ማተር ዳርክ ኢነርጂ ጥቁር ቁስ ጥቁር ኃይል እንዲሁም ብላክ ሆልን ጥቁር ቀዳዳ እንደሚሉት አይነት ነው። የዋቃ ወይም የፈጣሪ ታላቅነት በፍጡራኑ ተአምራዊ አሰራር ውስጥ ይገለጣል። ዋቃ ጉራቻ በሰው አይን የማይታይ የማይጨበጠው ሁለትም ያልሆነው ሰውም ያልሆነው ዓለምን ለሰው ልጆች ምቹ በማድረግ ፈጥሮ እንዲኖርበት ፈቅዶለታል። በዚህ መሰረትም የኩሽ ልጆች በተፈጥሮ ላይ የመሰልጠን ስርወ ሚስጥር ከተፈጥሮ ልብ ይመነጫል። በኩሽ ልጆች እምነትና ባህል መሰረት የሰው ልጅ ከፈጣሪው ከዋቃ መልካም ግንኙነት እንዲኖረው ከተፈጥሮ ጋር የሰመረና ያማረ ግንኙነት እንዲኖረው የተገባ ነው። ከተፈጥሮ ጋር በሚኖረው ህብርም ሳቢያ ሰላምና ፍቅር እንዲሁም ልምላሜና በረከት በህይወቱ ይታደላል። የኢሬቻ በዓል ስርዓትን ተከትለው በታዳሚው የሚከወኑ ፎክሎራዊ የማህበረሰቡ እሴቶች በሌላ በኩል አስደናቂ ሁኔታን የሚፈጥሩ ክስተቶች ናቸው። ወዱ ወይም ዝማሬ፣ ሙዚቃና ጭፈራ እንዲሁም ቀረርቶና ፉከራዎች የተለያዩ ሐሳቦችን በተዋበ ስነ ቃል ለማስተላለፍ የሚደረግን ልዩ ክንውን የሚያደምቁ የበዓሉ ጌጦች ናቸው። ሆ መሬዎ ሆ መሬዎ ዞሮ መጣ ዞሮ መጣ አመቱ ዞሮ ከዛሬ ገጠመ እንደማለት ሲሆን ይህም በህብረት የሚዘመር ወዱ ነው። ኢሬቻ ዋቃ ወይም ፈጣሪ በፈጠረው የተፈጥሮ ተአምር በኩል ከዋቃ ወይም ፈጣሪ የመገናኛ የምስጋና ድልድይ የሰላምና የፍቅር ይሁን አሜን። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን።
እናመሰግናለን።